ሰላም እንዴት ዋላችሁ እንዴት አመሻችሁ ሁድ ያምባ ዲጂታል ተመልካቾቻችን የማክሰኞ የካቲት 2 2013 ያምባ ዲጂታል 7 ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን በትግራይ በነበረው ጦርነት ሆን ተብሎ እንዲወድሙ ተደርገዋል የተባሉት ሁለት ስደተኛ ጣቢያዎች እስከወዲያኛው እንዲዘጉ መወሰኑ ተነግሯል። እነዚህ ከ5000 በላይ ስደተኞችን አስጠልለው የነበሩት ጣቢያዎች የትኞቹ እንደሆኑ እንነግራችኋለን። በሌላ በኩል በትግራይ ተገቢ ሰብአዊ ድጋፍ እየቀረበ እንደሚገኝ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገልጿል። ኮሚሽኑ እስካሁን ድረስ ለክልሉ ደርሷል ያለውን ድጋፍ ተሰምቷላችሁ። በቃሊቲ በእስር ላይ የረሃብ አድማ ላይ የነበረው የኦሮሞ ፌዴራላዊ ኮንግረስ ከፍተኛ አመራር አባል ተዳክሞ ሆስፒታል ገብተዋል ተብሏል። እኚህ የኦፌኮ አመራር አባል ማናቸው የሚለውን ዜናችን ምላሽ አሉ። የኦሮሞ ነጻነት ግንባር አመራሮች ውዝግብ አሁንም የቀጠለ ይመስላል። የፓርቲው ቃል አቀባይ አቶ ቀጀላ መርዳሳ ሊቀመንበሩ አቶ ዳውድ ኢብሳ አስቸግረውናል እያሉ ይገኛሉ። የፓርቲውን ወቅታዊ ሁኔታ ይዘናል። ከውጭ ጎረቤት ሀገር ሱዳን አዲስ ካቢኔ አዋቅራለች። አዲሱ ካቢኔ ያልተገመቱ ሰዎችን ማካተቱም እየተነገረለት ይገኛል። ሰሜን ኮሪያ ደግሞ በተጠናቀቀው የፈረንጆች ዓመት የኒውክሌር መርሃ ግብሯን መቀጠሏን የተባበሩት መንግስታት ድርጅት ይፋ አድርጓል። ድርጅቱ በአገሪቱ ላይ ያወጣውን ሪፖርት እናጋራችኋለን። እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ ያምባ ዲጂታል ተመልካቾቻችን ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የኦፌኮ ከፍተኛ አመራሩ አቶ ደጀኔ ጣፋ በረሃብ አድማ ተዳክመው ሆስፒታል ገብተዋል ተባለ። በእስር ቤት የረሃብ አድማ ላይ ከሚገኙት መካከል የሆኑት የኦሮሞ ፌዴራላዊ ኮንግረስ አመራር አባሉ አቶ ደጀኔ ጣፋ በአድማው ተዳክመው በአምቡላንስ ወደ ሆስፒታል መግባታቸውን የኦሮሞ እስረኞች ተከላካይ ጠበቆች ገጽ አሳውቋል። በሌላ በኩል በትላንትናው ምሽት 3 ሰዓት ላይ ሌላኛው እስረኛ አቶ ሸምሰዲን ታሃ በአድማው በመዳከማቸው ምክንያት ከቃሊቲ ማረሚያ ቤት ወደ ሆስፒታል በአምቡላንስ መወሰዳቸውም ተነግሯል። በእስር ላይ የሚገኙት አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሀምዛ ዳነ፣ አቶ ሸምሰዲን ጣሃ፣ አቶ ደጀኔ ጣፋ እና ሌሎችም የረሃብ አድማ ማድረግ ከጀመሩ ዛሬ 13 ቀናት ተቆጥሯል። በረሃብ አድማ ላይ የሚገኙት ፖለቲከኞችን አስመልክቶ በትላንትናው ዕለት ለቢቢሲ የተናገሩት ጠበቃቸው አንዳንዶቹ በሰው ድጋፍ ነው ከክፍላቸው የሚወጡት፣ በተለይ ደግሞ ዘግይተው የረሃብ አድማውን የተቀላቀሉት በጣም ከብዷቸዋል ብለው ነበር። እና አቶ ጀዋር መሐመድ የረሃብ አድማውን እያደረጉ የሚገኙት በፖለቲከኞች ላይ የሚደርሰውን እንግልትና እስር እንዲሁም እነሱን ለመጠየቅና የችሎት ሂደታቸውን ለመከታተል ወደ ፍርድ ቤት በሚሄዱ ሰዎች ላይ የሚፈጸም እስርና ወከባ እንዲቆም ለመጠየቅ መሆኑ መነገሩ አይዘነጋም። በቃሊቲ የሚገኙት የነ ጀዋርን ሁኔታ አስመልክቶ ከቀናት በፊት የተናገሩት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የእስረኞቹ ጤንነትና ሕይወት የከፋ አደጋ ላይ እንዳይወድቅ የቅርብ ክትትል ማድረግ እንደሚያስፈልግና ለታሳሪዎች ምክንያታዊ የሆኑ ጥያቄዎች ተገቢውን አፋጣኝ ምላሽ መስጠትና የእስረኞችን ጥያቄዎች በማረሚያ ቤቱም ሆነ በፍርድ ቤቶች በአግባቡ ማስተናገድ ይገባል ብለው ነበር። በትግራይ ክልል የሚገኙ 2 የኤርትራውያን ስደተኛ መጠለያ ጣቢያዎች ሊዘጉ ነው ተባለ። በክልሉ እንዲዘጉ ውሳኔ የተላለፈባቸው የስደተኞች መጠለያ ጣቢያዎች ሽመልባና ህጻጼ የተሰኙት እንደሆኑ የስደትና ከስደት ተመላሾች ጉዳይ ኤጀንሲ ዛሬ አስታውቋል። ከጣቢያዎቹ መካከል ሽመልባ የተመሰረተበት ቦታ ከኢትዮ ኤርትራ ድንበር በቅርብ ርቀት ላይ የሚገኝ በመሆኑ ለመዘጋቱ በምክንያትነት ተጠቅሷል የተባለው። በሌላ በኩል በደደቢት በረሃ የሚገኘው የህጻጼ ስደተኞች መጠለያ ጣቢያ ለኑሮም ሆነ ለስደተኞች መጠለያነት ምቹ ባለመሆኑ በተመሳሳይ መልኩ ከአገልግሎት ውጪ እንዲሆን መወሰኑን የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ዋና ዳይሬክተር አቶ ተስፋሁን ጎበዛይን ዋቢ አድርጎ ኢትዮጵያ ኢንሳይደር ዘግበዋል። በትግራይ ክልል የሚገኙት እነዚህ 2 የስደተኛ ጣቢያዎች በክልሉ ከተቀሰቀሰው ጦርነት በፊት 25,000 ስደተኞችን አስጠልለው እንደነበር ይነገርላቸዋል። ሆኖም በጦርነቱ ወቅት ከባድ ውድመት ስለደረሰባቸው በስፍራው ይገኙ የነበሩት ኤርትራውያን ማይ አይኒና ዲሃርሽ ወደሚባሉ ሌሎች ጣቢያዎች እንደተዛወሩ የስደትና ከስደት ተመላሾች ኮሚሽን ቀናት በፊት አሳውቆ ነበር። አሁን መዘጋታቸው የተነገረው የሽመልባና የህጻጽ ስደተኛ ጣቢያዎች ሆን ተብለው ነው የወደሙት የሚል ሪፖርትም ሲወጣባቸው የነበሩ ናቸው። የኦነግ ሊቀመንበር አሁንም በእንቢተኝነት እንደቀጠሉ የፓርቲው ቃል አቀባይ ገለጹ። የኦሮሞ ነጻነት ግንባር ቃል አቀባይ አቶ ቀጀላ መርዳሳ ምርጫ ቦርድ ፓርቲው የገጠመውን ችግር ለመቅረፍ አስቸኳይ ጠቅላላ ጉባኤውን እንዲያደርግ ጥብቅ ማሳሰቢያ ቢሰጥም በተቀዳሚ ሊቀመንበሩ አቶ ዳውድ ኢብሳ እንቢተኝነት ይህን ማድረግ አልተቻለም ብለዋል። ሆኖም የፓርቲው ሰዎች አሁንም ችግሩ እንዲፈታ ልመና ላይ መሆናቸውን ቃል አቀባዩ ለኢትዮ ኤፍኤም ተናግረዋል።
በአሁኑ ወቅት በፓርቲው ሰዎች መካከል ሊፈታ ያልቻለው ዝግብ አለበት የሚባል ኦነግ ችግሮች ከተፈጠሩ ወዲህ ባሉ ጊዜያትም አቶ ዳውድ ኢብሳ ሊቀመንበር ስለሆኑ ከምርጫ ቦርድ ጋር ግንኙነት እንዳላቸው አቶ ቀጀላ ገልጸዋል። ነገር ግን ቃል አቀባዩ ከእርሳቸው ዘንድ የሚመጡ ውሳኔዎችን እየተቀበሉ እንዳልሆኑ አመልክተው ምርጫ ቦርድም ችግሮችን ተገንዝቦ በአፋጣኝ ምላሽ እንዲሰጠንና ወደ ምርጫ ዝግጅቱ እንድንገባ እየጠየቅን እንገኛለን ሲሉ አክለዋል። አቶ ቀጀላ ጨምረውም በአሁኑ ወቅት ቀውስ ውስጥ ስላለን ወደ ምርጫው መግባት አንችልም ያሉ ሲሆን ችግሩ እስኪፈታ ምርጫ ቦርድ በልዩ ሁኔታ ቀናትን ገፋ እንዲያደርግላቸው እንደሚጠይቁና ይህ የማይደረግ ከሆነ ግን መጪውን ምርጫ መካፈል ከባድ ሊሆን እንደሚችል አመልክተዋል። በትግራይ ተገቢ ሰብአዊ ድጋፍ እየቀረበ እንደሚገኝ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ገለጸ። በክልሉ ተገቢ የሰብአዊ ድጋፍ እየቀረበ እንደሚገኝ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ዛሬ ለጋዜጠኞች በሰጡት መግለጫ ገልጸዋል። በትግራይ ክልል የህግ ማስከበር ዘመቻ ከመካሄዱ በፊት የተረጂዎች ቁጥር 1.8 ሚሊዮን እንደነበር ያስታወሱት ኮሚሽነሩ ከዘመቻው በኋላ በተደረገ የዳሰሳ ጥናት ተጨማሪ 700 ሺህ ተረጂዎች መገኘታቸውን አመልክተዋል። በአሁኑ ወቅት በአጠቃላይ 2.5 ሚሊዮን ተረጂዎች እንዳሉ ያነሱት አቶ ምትኩ እስከ ትላንትና ሁለት ድረስ ለ2 ሚሊዮን 700872 ተረጂዎች 392640 ኩንታል ስንዴ፣ ማካሮኒ፣ ሩዝ እና የመሳሰሉት የምግብ ድጋፍ ተደርጓል ብለዋል። በተጨማሪም 200,000 ኩንታል ስንዴ ከጅቡቲ ወደብ ወደ መቀሌ ማዕከላዊ መጋዘን እየተጓጓዘ መሆኑንም መናገራቸውን ኢቢሲ ዘግበዋል። ከትግራይ ክልል የሰብአዊ ድጋፍ ጋር በተያያዘ የዓለም ምግብ ድርጅት ዳይሬክተር ዴቪድ ቢዝሊ የሚመሩት ድርጅት 1.3 ሚሊዮን ህዝብ ለመርዳት 20,000 ቶን ምግብ በመላው ትግራይ እያሰራጨ መሆኑን በትላንትናው ዕለት መናገራቸው የሚታወስ ነው። በትግራይ የሚገኙት ቢዝሊ በትግራይ 3 ሚሊዮን ህዝብ የእኛን አስቸኳይ እርዳታ ይሻል፣ የምናባክነው ጊዜ የለም ብለው ነበር። የሱዳን ጠቅላይ ሚኒስትር አዲስ ካቢኔ አዋቀሩ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ 25 ሚኒስትሮች የተካተቱበት አዲስ ካቢኔ ማዋቀራቸውን በአገሪቱ ብሔራዊ ቴሌቪዥን ጣቢያ በቀጥታ በተላለፈ ስርጭት ላይ አስታውቀዋል። የአዲሱ ካቢኔ መዋቅር ዋና ዓላማው አገሪቱን ከውድቀት ለመታደግ ያለመ መሆኑን አስረድተዋል። ሐምዶክ በጋዜጣዊ መግለጫቸው ወቅት እንዳረጋገጡት አዲሱ መንግስት በፈረንጆቹ ታህሳስ 2019 ለተካሄደው ህዝባዊ አብዮት መርሆች ተገዥ የሚሆንና ከዚህ በፊት የነበሩ አመራሮች የጀመሩትን ስኬት ይዞ የሚቀጥል ነው። ከአዲስ ተሿሚ ሚኒስትሮች መካከል ከዚህ ቀደም ፍትህና እኩልነት እንቅስቃሴ የተሰኘ አማጺ ቡድን ይመራ የነበረው ጅብሪል ኢብራሂም ይገኝበታል የተባለ ሲሆን የሟቹ ኢማም ሳዲቅ አልማህዲ ልጅ የሆነችው መርያም አልሳዲቅ ደግሞ የውጭ ጉዳይ ሚኒስትር ሆና ተሹማለች ነው የተባለው። በአዲሱ መንግስት ውስጥ የተካተቱ ሰዎች ሹመት የተሰጣቸው ባለፈው ዓመት ጥቅምት ወር የሽግግር መንግስቱና የሱዳን አብዮታዊ ግንባር የተሰኘው የአማጽያን ቡድኖች ጥምረት በጁባ በደረሱት የሰላም ስምምነት መሰረት መሆኑን የቢቢሲ ዘገባ ያመለክታል። ሰሜን ኮሪያ በተጠናቀቀው የፈረንጆች ዓመት የኒውክሌር መርሃ ግብሯን መቀጠሏን የተባበሩት መንግስታት ድርጅት አሳወቀ። ሰሜን ኮሪያ በተሸኘ የፈረንጆቹ 2020 የኒውክሌርና የባለስቲክ ሚሳይል ፕሮግራሟን አጠናክራ መቀጠሏን የተባበሩት መንግስታት ድርጅት ያስታወቀው አገሪቱ የኒውክሌር መርሃ ግብሯን ያጠናከረችው የተጣለባትን ዓለም አቀፍ ማዕቀብ ችላ በማለት ነው የተባለ ሲሆን ለመርሃ ግብሯ ይረዳት ዘንድ በበይነመረብ ምንተፋ 300 ሚሊዮን ዶላር ማግኘቷን የተባበሩት መንግስታት ድርጅት ባወጣው ሪፖርት አመልክቷል። ሰሜን ኮሪያ አሁን ያሻሻለችው የረዥምና የአጭር ባለስቲክ ሚሳይል የኒውክሌር ተሸካሚ ሊሆን ይችላል የሚል ስጋት ፈጥሯል። በሌላ በኩል አዲሱ የአሜሪካ አስተዳደር ቃል አቀባይ ሀገራቸው በሰሜን ኮሪያ ጉዳይ አዲስ አቀራረብ እንደምትከተል አስታውቀዋል። በ2018ና በ2019 የአሜሪካ የቀድሞ ፕሬዚዳንት ዶናልድ ትራምፕ እና የሰሜን ኮሪያው መሪ ኪም ጆንግን 3 ጊዜ ተገናኝተው የተወያዩ ቢሆንም ስኬታማ ባልነበረው ውይይት አሜሪካ አገሪቱ የኒውክሌር መርሃ ግብሯን እንድታቆም ስትጠይቅ፣ ሰሜን ኮሪያ በበኩሏ ማዕቀብ እንዲነሳላት ፍላጎት አሳይታ ነበር። የመኪና አምራቹ ቴስላ በቢትኮይን ክፍያ ሊቀበል መሆኑን አሳወቀ። ቴስላ የተባለው ግዙፍ የመኪና አምራች 1.5 ቢሊዮን የሚያወጣ ቢትኮይን መግዛቱንም አሳውቋል። የመኪና አምራቹ በቀጣይም ምርቶቹን ለሚገዙ ክፍያዎችን በቢትኮይን መቀበል ይጀምራለሁ ብሏል። ይህን ማድረጉም በዓለማችን ላይ የመጀመሪያው የአውቶሞቲቭ አምራች ያደርገዋል መባሉን ኤንቢሲ ዘግቧል። ቴስላ በትላንትናው ዕለት በቢትኮይን ክፍያ መቀበል እንደሚጀምር ይፋ ከማድረጉ ከሳምንታት አስቀድሞ የኩባንያው ስራ አስፈጻሚ የሆነው የዓለም ቁጥር አንድ ሀብታሙ ሰው ኤለን መስክ በትዊተር ገጹ ላይ ዲጂታል ገንዘብን የሚያበረታቱ መልእክቶችን ሲጽፍ እንደነበር ያስታወሰው ኤንቢሲ በትዊተር ባዮ ላይ ቢትኮይን የሚል ሃሽታግ መጨመሩን እንዲሁም በሌላ ድረገጽ ላይ የቢትኮይን ደጋፊ ነኝ ማለቱን ጽፏል። የመኪና አምራቹ ቴስላ በትላንትናው ዕለት ይፋ ያደረገውን አዲሱን እቅዱን ተከትሎ ቢትኮይን በከፍተኛ ሁኔታ መመንደጉም ተነግሯል። ቢትኮይን በፈረንጆቹ 2008 የተፈለሰፈ የዲጂታል መገበያያ ገንዘብ መሆኑ ይታወቃል።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ39 ብር ከ58 ሳንቲም ተገዝቶ በ40 ብር ከ37 ሳንቲም ሲሸጥ ውሏል። አንድ ዩሮ 47 ብር ከ61 ሳንቲም ሲገዛ በ48 ብር ከ56 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ51 ብር ከ72 ሳንቲም ተገዝቶ በ52 ብር ከ77 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ75 ሳንቲም፣ መሸጫው ደግሞ 9 ብር ከ95 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ55 ሳንቲም ተገዝቶ በ9 ብር ከ74 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን የዛሬ 7 ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።